ሰላም የወሽራ አካዳሚ ተከታታዮች ተመልሻለሁ። ዛሬ ደግሞ ቫሪያብልስ እናያለን። ሁሌ እንደማደርገው እዚህ ጋር ክሬት አድርግና በቶፒኩ ስም variables.py ብዬ ጽፋለሁ ማለት ነው። እንግዲህ ያው ኮመንትም ስለተለማመድን today or in this video we will cover about variables. Variables ምንድናቸው ብለን ካልን variables ኮምፒውተር ሜሞሪ ላይ ዴታ ስቶር የምናደርግበት መንገድ ነው እና ለምሳሌ first name የሚለውን ስቶር ለማድረግ first name ሳቤና ይሄ ማለት ምንድነው? first name this the value the data which is going to be stored store የሚደረገው ዴታ እዚህ ጋር ደግሞ ሪፈረንስ ያደረገው ሪፈረንስ የምናደርገው ምናገኘው ወይም ደግሞ ሪትሪቭ የምናደርገው ዴታውን በዚህኛው variable name ነው ማለት ነው። print first name py variable name ከዚህ ፕሪንት ማድረግ ቻልኩ ማለት ነው። የቫሪያብል ስም አይታችሁ ከሆነ ብዙውን ጊዜ አንደርስኮር አለው። ይሄ ኮንቬንሽን ነው። ኢን ጃቫስክሪፕት ካሜል ኬስ ሲሆን እዚህ ጋር ደግሞ ኢን ፓይተን አንደርስኮር በማድረግ ሁለቱን ቃላቶች ወይም ወርዶች በማገናኘት ቫሪያብል እንትን ይባላል ማለት ነው። ላስት ኔም አሁን ብል ላስት ኔም ይሆንና ይሆናል ማለት ነው። እንደገና ደግሞ ይሄ አሁን ለምሳሌ ፈርስት ኔም ብዬ ሲንግል ኮቴሽን አለ። ሲንግል ኮቴሽን የሚቀመጥ ነገር በሙሉ ስትሪንግ ይባላል። ኮቴሽኑ ደብልም ሊሆን ይችላል፣ ሲንግልም ሊሆን ይችላል። እዚህ ቱቶሪያል ሲንግል ኮት ነው የምጠቀመው። ሲንግል nowadays ሲንግል ኮት ተመራጭ ነው። ላስት full name first name plus last name and again print last name print full name እዚህ ጋር ምንም አይነት ሴሚኮሎን አያስፈልግም። ጃቫስክሪፕት አይደለም። ሰቤና ይታያል እንደምታዩት። ነገር ግን full name ላይ በአባት ስምና በሊስት መካከል ክፍተት የለም። ስለዚህ ስፔስ ያስፈልገኛል ማለት ነው። ስፔስ እንደዚህ አድርገን ስትሪንግ መፍጠር እንችላለን። ከዛ ይሄንን እዚህ ጋር እንደምረዋለን። ስፔስ ፕላስ አሁን እንደገና ራን ብናደርገው ያ አሁን በትክክል ፎርማትድ ሆኖ ወጣ ማለት ነው። ይሄ በጣም አሪፍ ነው። Now Leila's age 150, yeah. Country Ethiopia. Is married? True. Let's print country, yeah. Print is married, yeah, true. So ስለዚህ እንዳያችሁት ቫሪያብል ሁሌም አንድ ሁለት ቃል ከሆነ አንደርስኮር ያስፈልገዋል ማለት ነው። ቃሉ ደግሞ አጭር ከሆነ አንድ ቃል ሆኖ ይቀመጣል። ነገር ግን ለምሳሌ year ብዬ underscore 2019 something 2019 ብዬ ዲክሌር ማድረግ እችላለሁ። ነገር ግን በቁጥር ግን መጀመር አልችልም። እንደዚህ አድርጌ ግን መጻፍ አልችልም። ራሱ ፓይተን
ራሱ ቀላ እንዳያችሁት እዚህ ጋር ዋርኒንግ ነው ራሱ ቀይ ሆነ ስለዚህ በቁጥር መጀመር አልችልም ማለት ነው እንደገና በሌሎች ሲምቦል መጀመር አልችልም ለምሳሌ በአንደርስኮር ይቻላል በነገራችን አንደርስኮር ይቻላል በአንደርስኮር መጀመር ይቻላል ነገር ግን በሃሽ for instance that's already a way to comment ግን question mark ወይም ደግሞ and or something አይቻልም የሚቻለው አንደርስኮር እና later ነው የሚቻለው ማለት ነው ስለዚህ we don't need that current year for instance current year እኔ የምመክረው ቃሉ ይመጣል አንደርስኮር ሁለተኛው ቃሉ ደግሞ አጭር ከሆነ ቃሉን ብቻ በመጠቀም ቫሪያብል ክሬት ማድረግ ይቻላል ኮምፕሊኬት ማድረግ አያስፈልግም አንዴ ራን እናድርገውና እንጨርሳለን እንግዲህ ፓይተን ላይ ቫሪያብልስ ይሄን ይመስላል በሚቀጥለው ቱቶሪያል እንገናኛለን እስከዛ ተናቆዩ